የክብር ሞት ነው ጌታን አገልግሎት ማለፍና እንደዚህ አይነት ስትራቴጂ ነበር ቃለ ህይወት እንግዲህ ትልቅ ስራ ሰርታለች በዚያ አቅጣጫ እነዚህ ሁሉ የቃለ ህይወት አባላት እርሶ ባሉት መንገድ ክሊኒኮች እየከፈቱ ነው ለምሳሌ ውልባረግ ላይ በነበረው ጋሼ ማቴዎስ ጋሼ ህሌቦስ ያክሙ ጋሽ ማቴዎስ አሁን የተሾመ ተስፋ ያባታው ጋሽ ተስፋ ሰይድ በዛ መልክ በርሶ አገልግሎት መልክ ሄዱ ነበር እንግዲህ የኢትዮጵያ ቃለ ህይወት ቤተክርስቲያን ሰፊ ታሪክ አላት ወንጌልን ከማዳረስ አንጻር ብዙ ዋጋ ከፍላለች ለማለት ነው በጣም በጣም አሁን ይሄ አቶሚቲኩ አንሉ ቤት በበሽታ በሽተኞች የተጀመረው የወንጌል አገልግሎት ይሁድ ይሁድ ደግሞ ያ የበሽተኞች ማረፊያ ወንበር ተዘጋጅቶ ባለቤቱም እሱም የከተማም ሰዎች የመጀመሪያው የኢንሴኖ ከተማ የቃለ ህይወት ቤተክርስቲያን የተጀመረው በሚቲኩ አንኑሎ በሽተኞች ማስተናገጃ ይሁድ ይሁድ ነው አመልኮ የነበረው ኡልባራግ ላይም ደግሞ እንደዛው በአቶ ሄሌቦ ህክምና በሽተኞችን የሚቀበሉበት ቡታጀራም ላይ ደግሞ በአቶ ማቴዎስ ባካ ህክምና አገልግሎት በሚሰጥበት እንግዲህ ሉቃስ በህክምና ያገለግል ነበር እንደተባለው ሉቃሶች ናቸው እነዛ የወንጌል አገልግሎት በህክምና በግል ጥቅማቸው ብቻ ሳይሆን በተለይ አቶ ማቴዎስ ከእግዚአብሔር በታች ከሰው በላይ ከሆነው ከዛ ከቡታጀራ ሼኩ ጋር እንኳን ሼኩ ቀርቶ ሪግቦቹ ሁሉ የሚመለክበት ሰው ማዶ የሼኩ ቤት ነው ወደዚህ አቶ ማቴዎስ ቤት ነው እዛ ተጋፍጦ ተዋግቶ ይሄን ብቻ አይደለም ወደዚህ ወደ ዓለም ገበያም አካባቢ ሲትመጣ እንግዲህ እነ ሲሚኦን እነ በቀለ በሌሎ እነ ብዙነሽ እነዛ ሰዎች እግዚአብሔር እንግዲህ በቤተ ክርስቲያን አሳድጎ በቤተ ክርስቲያን አስተምሮ በነገራችን አሁን 12 ልጆች ካልኩት አቶ ሲሚኦን የኔ የመጀመሪያ ተማሪዬ ነው ዓለም ገበያ ነበረው እኔ ሩበጫ ሲያስተምር ከ12ቱ አንዱ ተማሪ የኔ ትልቅ ቤተ ክርስቲያን እዛውን የተሰራ ና ቤተ ክርስቲያንን እግዚአብሔር በእውቀትም በኩል ልዩ ጥበብ ቀድሞ ለነበሩ የወንጌል አማኞች መሪዎች ልዩ ጥበብ የሰጣቸው ትልቁ ነገር ትምህርት ቤትን በመክፈት ሚገር ትምህርት ቤት አሁን ደግሞ በጤና ጣቢያ እንደዚህ በክሊኒክ ተመጣ እና ትልቅ ነገር ነው እርሻም ደግሞ ገበሬዎች ጋር እየገባችሁ እርፍ ቀበል በርበሬ መልቀም እሱ በእናንተ ጊዜ የነበረውን እስቲ አሁን ዛሬ የጠፋብን ትጋት ወንጌልን ስትናገሩ ገጠር ላይ ስራ በማገዝ ሁሉ ያንን እሱ አሁን እኛ እንደውም እንደመጀመሪያው እንደመነሻ አርጌ ቅድም እንደነገርኩ ኡርበጫስ እናስተምር ተማሪዎችን ይዘን ሄደን የአንዳንድ የደከሙ ሰዎችን እርሻ በርበሬ ከተማሪዎች ጋር ይገዛ እያደረገን እያስለቀመን ማረቆም ላይ ደግሞ ተማሪዎች አንዳንድ ሰዎችን እርሻ እንዲያግዙ ያረጋን እኛ ደግሞ ይሄንን ሁሉ ሲናደርግ እንግዲህ በጎ ማድረግ ለወንጌል የሰውን ልብ ሲባል በሚል እንዲህ ያረጋን ብዙ ሰዎች በዛው ወደ ጌታ ለማምጣት ይችላል ከዛም በላይ እኔ አሁን የማረቆ እንደግምም የምናገረው ያኔ ተማሪዎች የነበሩ አሁን ማረቆ ላይ ሲማቾን የሚያውቁ የኔ ተማሪዎች አባቶቻቸውን ራሳቸውን ከቻሉ በኋላ ከአባቶቻቸው ተጽኖ ከተላቀቁ በኋላ ያኔ በልባችን ያስቀመጥከው ወንጌል አሁን እኛን ወንጌላውያን አድርጎናል ይላሉ። እንዴዚህ አው በዛ በእገዛ ስራን በመርዳት የታመመውን በመጠየቅ በተማሪዎች እንግዲህ ተማሪዎችን ማስተማር ደግሞ ለወላጆች የኛን ልብ እንዲደርሱ የነሱን ልብ እንዲደርስ የሚያደርገን ይሄ ነው ቤተክርስቲያን እቺን ራእይ ወስዳ ነው ለአገሪቱ በረከት የሆነች በጣም የሚገርም ነገር ነው እንግዲህ ውድ ተመልካቾቻችን ቀደም ሲል የነበሩ አባቶች ዛሬ የወንጌልን አደራ ለዚህ ትውልድ ያስረከቡ አብረውም ደግሞ እየሰሩ ያሉ ግማሾቹም ወደ ጌታ በክብር የተሰበሰቡ ሁሉ ለገበሬው ሲሰብኩ እርፍ ጨብጠው እህል ያበራዩ አብረው ያረሱ አረም ያረሙ አብረው የሰው ቤት ስራ እየሰሩ
ወንጌልን ይሰብኩ እንደነበረ እንግዲህ ከነሱ ትልቅ ታሪክ መረዳት እንችላለን። እግዚአብሔር ይመስገን እንግዲህ ጋሼ እንደዚህ እየተባለ መጣ። በተለይ እርሶ በዚህ በስልጤ ዞን አካባቢ በኦሮሚያም በላይ በዙዋይ በኩል በጣም ብዙ ሺ ኪሎ ሜትሮችን በሳይክል እየተጓዙ የሚያገለግሉበትን ዘመን ደግሞ አስታውሳለሁ። እና በአንድ ወቅት በአንድ መንፈሳዊ መጽሔት ላይ ከኔ ጋር ቆይታ ነበርዎት። እንዴት ነው የሳይክል አገልግሎት በጣም ብዙ ሺ ኪሎ ሜትሮችን እንደተጓዙ አስታውሳለሁ። መረጃው አለኝ። አብረንም ያሳለፍናቸው ጊዜያት አሉ በተወሰነ ደረጃ። እና ወደዛ ወደ ሳይክል አገልግሎት እንዴት ነው የገቡት? መቼ ነው? አዎ እንግዲህ በዛ መሃል አሁን ከማረቆ ቀጥሎ ለተወሰነ አመታት ደግሞ ቤተክርስቲያን ደርግ ሲጀምር በየአካባቢው ያልተገኘውን ሰው መሬት ደርግ ቀምቶ ለሌላ ይሰጣል በሚል ማህበሩ ከማረቆ ወንጌላውያንን ከማረቆም ከተለያየ ቦታ ወደ ተወለዱበት አካባቢ ይምጡና ቤተሰቦቻቸውን በዛው አስቀምጦ እንደገና ወጥቶ ያገልግሉ በሚል ከማረቆ ተመለሰን እዛው ሻሾጎ ላይ ወንጌልን ያገለገለን ትንሽ ለአንድ 20 አመት ከወንጌል አገልግሎት ቤተክርስቲያን እንደገና ወደ ሊማት ደርግ ቦብቾ ላይ ሚስዮኖች የለቀቁበትን የሚስዮኖችን ንብረት ለማውረስ በ24 ሰዓት ሚስዮኖች ይልቀቁ ተባለ። በቦብቾ ላይ ሁለት የቤተክርስቲያን ንብረት ደርግ ወረሰ። አንደኛ የመሰብሰቢያ ኮንፈረንስ መድረኩን ለክነት መጨፈሪያ፣ ሁለተኛ መንፈሳዊ መጽሐፍት የሚሸጡበትን ሱቅ መንፈሳዊ መጽሐፍቶችን አንድ ጉራንጉር ላይ አወርዶ ከመድረክ እንትን አርጎ የአሼ ግራራሞ የሚባል የዛ ቦብቾ አካባቢ የህብረት አገልግሎት ሱቅ አደረጉ። በወቅቱ አሁን ትንሽ ከምባታም ሀዲያም እንዲህ ተራሪቆ እንደ ድሮ ወንጌልን ለማገልገል ረጅም ጉዞ መጓዝ ስለማይቻል የከምባታው በኩል ወደ ዱራሜ፣ የሀዲያው ወደ ቦብቾ ሲሆን በወቅቱ የሀዲያ መሪ አቶ አበበ ቡሼሮ የሚባሉ ሰውዬው በጣም አዋቂ ብልጥ ከጥንት አባቶች አንዱ ናቸው። እነዚህ ሁለቱ የቤተ ክርስቲያን ንብረት በደርግ ሲወረስ ወንጌል የሚሰበክበት መድረክ ክነት ሲጫወቱበት መንፈሳዊ መጽሐፍት የሚሸጥበት ሱቅ የደርግ ያመጣው የህብረት አገልግሎት ሱቅ የብሉይ ኪዳን መክፈቻዎችን የአዲስ ኪዳን መክፈቻዎችን እየቀደዱ ሱካርና ሳሙና እንትን እየጠቀለሉ ይሸጡ ነበር። ስለዚህ በኢትዮጵያ ቃለ ህይወት ጉባኤ ላይ ይሄ መንግስት ለቤተ ክርስቲያን ዝም ብሎ ለወንጌል ስፍራ የማይሰጥ ስለሆነ ወንጌልንና ሊማትን ካልያዘን ብሎ አሉና ሊማት እንዲከፈት አደረገ። እንዴት በሚል አይነት ጅማ ያኔ ስላልተለቀቀ ማን ነው ስላልተወረሰ በኢትዮጵያ ውስጥ የሚሲዮን ጣቢያ ካለበት አንዳንድ ሰልጣኝ ጅማ ሄዶ ለገብ ስልጠና ሰልጥኖ በየሚሲዮን ጣቢያው ላይ ሊማት እንክፈት ብሎ አስወሰኑ። ወደ ሀዲያ ማህበር ሄዶ ይሄን ሲያስተዋውቁ ቀንንም ቀጥሯል። ጅማ ደግሞ የተመረጠ ሰው ከኢትዮጵያ ውስጥ ጅማ እንዲገባም የተባለ ቀን አስቀጥሮ ሄደ። አዎ ቃለ ህይወቶች ነው ይሄ። አዎ ቃለ ህይወት ጣቢያዎች በሙሉ የቃለ ህይወት ሚስዮን ጣቢያዎች በሙሉ ጣቢያ ካለበት ማህበር አንዳንድ ሰው ጅማ ላይ ሄዶ የሊማት ስልጠና ይሰልጥን ተባለ። ያ ሀዲያ ጉባኤ ላይ ሄዶ ሪፖርት ሲያቀርቡ ማን ይሄድ ሲባል በአንድ ድምፅ ዳንኤል ይህ ተባለ። እሱ ተመረጠ። የእኛ ማህበር ሽማግሌዎች ደግሞ ለእኛ አቡዬና ዳንኤል ናቸው የእኛን ቤተ ክርስቲያን እየረዱን ያሉ እባካችሁ ብሎ ሲለምኑ በ2005
ቦብቾ ከተወረሰ እግዚአብሔር ደሙን ከሻሾጎ ከእናንተ ይበቀላል ሲሉ ፈሩና እኔን ሰጡ። አዎ መከባበሩ አለ እግዚአብሔርን መፍራት አለ ቤተክርስቲያንን መስማት አለ። አዎ በዛ ምክንያት እኔ ወደ ጅማ ሄጄ ለሶስት ወር የኡለገብ የሊማት ስልጠና ሰልጥኜ መጣሁ። ከመጣሁ በኋላ ሰርቲፊኬቱን ሲያሳያቸው ዶሮ እርባታ አለ አሳ እርባታ አለ ከብት እርባታ አለ አትክልትና ፍራፍሬ አፈርና ዋጥ ይበቃ ሌላ ሌላ በሰርቲፊኬቴ ላይ አለ። ሾላ ዶሮ እርባታ ሄድና ጫጩት የሚያሳድጉበትን ለአንድ 15 ቀን እዛው ሰልጥና ዶሮ እናረባለን አሉ። እሺ ጋሽ ዶሮ ያከስራል እኔ ያክስር ግዴለም እኔ የሚታይ ነገር ነው የፈለኩት ሄዳሉና ከዶክተር ሙላት ጋር ቦብቾ ላይ ለተረቡ ማለት ነው። አዎ ከዶክተር ሙላት ጋር ተነጋግረናል ሾላ ዶሮ እርባታ ላይ 15 ቀን ጫጩት የመጀመሪያ ቀን ጫጩት እንዴት እንደሚያሳድጉ ሰልጥናና ተባልኩ። ዶክተር ሙላቱ ባፋ አው አቶ አበባ ከሙላቱ አበባ ፋ ጋር ተነጋገሩ። ያነሳቸው ዋና ጻፊ ነበሩ። ከዛ እኔ ግድ መጣው 15 ቀን ተጠለብሽ ሾላ ዶሮ እርባታ ሰራተኛ ሆንኩ። ከ15 ቀን በኋላ 500 ጫጩቶችን ይዘን በሁለት መኪና ጭነን ወደ ቦብቾ ወሰደን። ትላንትና ማታ 500 ጫጩት በተዘጋጀ ቤት አስገባን። በማለዳው አሸግራራሞ ህብረት ሱቅ አገልግሎትን ማንንም ውጡ ማንንም ከዚህ ሊቀቁ ሳይል መንግስት ለቃለ ህይወት ይሄን ግቢ ፈቅዷል ብሎ ወደ አሸግራራሞ ሸቀጣቸውን አጓጓዙ። የመንፈሳዊ መጽሐፍት ሱቁን ባዶ አደረጉ ለቀቁልን። እሺ ከዛ ማግስት ጀምሮ ማንንም እዚህ እንዳትጨፍሩ ብሎ ሳይከለክል ኪነት ጨፋሪዎቹ ለቀቁ። በዛ አይነት እግዚአብሔር ለማት ጀምራቸዋል ብለው ነው። አሁን በቃ ዶሮ ገባ በጣም ነጭ ዶሮዎችን ይዘን ገባን። ከዛ በዛ ምክንያት ነው ይሄ በጣም እንደማለት ወልጌ ነው። በዛ ምክንያት 10 አመት በዛ ሊማት ስራ ከወንጌል ስራ 10 አመት ቦብቾ። ከዛ እንደገና 10 አመት ወርልድ ቪዥን እና ቃለ ህይወት አብሮ በስምምነት በሽርካ የከፈቱት የሾንቆላ ወርልድ ቪዥን ፕሮጀክት እዛ 10 አመት ቆየው። ያ 10ሩም አመት ከወንጌል ስራ ወደ ሊማት ስራ የዞርኩባቸው በቦብቾም የቆየሁት 10 አመት በኋላ ነው ወደ ሳይክል አገልግሎት ወርልድ ቪዥን ሰራተኞችን ሲቀንስ ተቀነስኩ። የዶሮ እርባታ ቦብቾ ላይ እንዴት ሆነ? እርሶ ወደ ሸንቆላም ሲሄዱ እንዴት ነው ቤተክርስቲያን በዚህ ልማት ገፍታበት ነበር ወይ ሲሆነ ቦታ ላይ ቆመ? ውጤቱ እንዴት ሆነ? ዶሮ እርባታ የመጀመሪያ ዙርን እኔው የዶሮ እርባታ ሰራተኛ ሆኜ ጫጩቶቹን አሳድገን ምን ብለን ከዛ በኋላ ለሽያጭ ቀረበን። በኮሚቴ ዋጋ ተተምኖ ጥጥ መሰሉ ነጫጭ ዶሮዎች ናቸው ሁሉም ሰው መጥቶ ገዛ። ከዛ በኋላ ሁለተኛ ዙር ደግሞ ሆሰና ቃለ ህይወት ጣቢያ ለሊማት ብለን ይዘን ስለነበረ እንግዲህ በዶሮ እርባታ ሊማት ማጽደቅን ልምዱም ስለወሰደን የቦብቾ አሁን የዶሮ እርባታ ብቻ ሳይሆን ከብት እርባታ አትክልትና ፍራፍሬም አፕል ሌላ ሌላ ነገር ሁሉ በቃ የቦብቾ ገቢ ሆነች። ማንንም አይን እንዳይጥልበት ተደረገ። ከዛ በኋላ ይሄ ሆሰና ጣቢያ ይሄ እናት ቃለ ህይወት ያለችበት ለሊማት ተብሎ ነው። በውስጥ ለቤተ ክርስቲያን ነው በውጪ ደግሞ ለዚህ ለደርግ መንግስት ለሊማት ተብሎ ስለተያዘ ያው ምንም ይሄን አይል ቦታ ይዞ ምንም አልሰሩም የተባለ ካድሬዎቹ ምኑ አይን ስለየጣሉ ስለነበረ እርሻም ዶሮ እርባታ ሁለተኛ ዙር እዛ ጀመረን። አሁን ዶሮ እርባታ እንዴት ሆነ ስለአልከኝ ዶሮ እርባታ እንደገና ሁለተኛ ዙር እዛ ጀመረን። ዶሮ እርባታ ሲንጀምር አይኑን ይጥል የነበረ ሁሉ እንደገና እንደ ቦብቾም ከዛም ከሆሰና አይኑን እንዲያስነሳ አደረገ። በዶሮ እርባታ ነው ያ ይገርማል። ያንን የመሰለ ቤተክርስቲያን እንትናለ እንግዲህ በልማት ውስጥ አለፉ። እርሶ
ጥሪው ወንጌል ነው በርግጥ በሁለንተና ያገልግሎት ወንጌልም ይሰበካል ግን ዋና ቦታዬ እዚህ መንፈሳዊው ዘርፍ ላይ ነው ቤተክርስቲያን ለማተም ማልማት ያው ኃላፊነቷ ነው ግን ነፍሴ የታሰረችው መንፈሴ ያለው እዛ ነው አሉ እና በእግር ዞረው ማገልገል ጀመሩ መጀመሪያ አው እንግዲህ እኔ እዛ ሊማቱም ላይ እግዚአብሔር ቃል ነው ለ20 አመት እንዲቆይ ያረጋኝ እግዚአብሔር አሁን አዳምን ወስዶ በኤደን ገነት ያበጃት ይጠብቃት ዘንድ አስቀመጠው ይላል 20ዋንም አመት የወንጌልን ስራ ለቅቄ በሚበሳጭበት ጊዜ እቺ እግዚአብሔር አምላክ አዳምን ወስዶ በኤደን ገነት አስቀመጣ ያበጃት ይጠብቃት የሚለው ቃል እኛ አሁን አፈሪና ዋጥ ይበቃ አለ እርሻ አለ መሬት እንዳይጎዳ ማድረግ አለ ሊማት አለ ያንን እየሰራው 20 አመት በቆየውበት ያቺ ቃል ያጽናነች ከቆየችኝ በኋላ ለ10 አመት በተለይ በወርልድ ቪዥን መንፈሳዊ የጸሎት ፕሮግራም አለ እኔ ይሄንን ስራ ለቅቄ ወደ ቀድሞ ወደ ወንጌል ስራ እንዲመለስ ጸልዩልኝ ብዬ ያንዳንዱ የጸሎት ቡድን በወርልድ ቪዥን ጥሩ የጸሎት ቡድን አለ ይሄንን ስራ እግዚአብሔር እንግዲህ ለያን ኃይል ከወንጌል ስራ እዚህ እንዲሆን አርጓል እኔ ግን ምኞቴ ወደዛ ወደ ወንጌል ስራ በተለይም እኔ በተወለድኩበት ሀዲያን ክልል አካሎ ወንጌል ደርሶ ወደ ስልጤ ማለፍ ወደ አላባ ማለፍ እንዲ ያለበት ስላላ አልፌ ሊገባ ይፈልጋለሁ ጸልዩልኝ ይያልኩ ለ10 አመት አጸልያለሁ የጸሎት ቡድኑ የጋሽ ዳንኤል ጸሎት በየአመቱ ይሄን ስራ ለቅቄ እዛ ጋብቼ ወንጌልን እንዲያገለግል ነው ይያሉ ያወሩ ነበር እና በዛ አይነት እግዚአብሔር ፈቅዶ ከዛ ድርጅት በእግዚአብሔር ፈቃድ ወጣው ስንት አመት ምረትን ያስተውሱታ አስተውሳለሁ 1983 83 የለውጡ ጊዜ እንግዲህ አሁን ከልማቱ ከ20 አመት ጊዜ ከ20 አመት ቆይታ በኋላ ተላቀቁ አው በርግጥ አሁን ደግሞ ቤተክርስቲያን ይሄ ከተፈጠረ ሀብት ተጠበቃ ይሄ አፈር እንዳይከላ ከደን ልማት ከንጹህ መጠጧ ብዙ ነገር የሰራች ነው እዛ ጋም ተሳትፈዋል ግን የነፍስ ወጥሪ ወደ ሆነ ወንጌል ተመለሱ ሲመለሱ ነው ሳይክሉን ታሪክ ምናገኘው ከ20 አመት የልማት አገልግሎት በኋላ እስቲ ይቀጥሉ ሳይክሉ ሳይክል እንግዲህ የወርልድ ቪዥን ጸሎት ቡድን እኔ ከዛ ሲለቀቅ ተቀንሼ ከተሰናበትኩ በኋላ እንግዲህ እሳቸውን ካጠነኛ እሳቸውን ሸልመን ካላከን አሉና ድርጅቱ ወርቅ ገዝቶልኝ እኔም ለባለቤቴ ወርቅ ገዝቼ እነሱም ወርቅ ገዝቶ እና ከዛ በኋላ የጣት ነው የጣት ወርቅ አው እና በእንትን ነው የተሸኘሁት በክብር በክብር ተጸልዮ ተሸኘው ከዛ በኋላ ወርልድ ቪዥኑ የጸሎት ቡድን ይከታተለኛል ጋሽ የጸለዩበት ስራ ጋር ሄዱ ወይስ ምንድን ነው ይያሉ ይከታተሉኛል በተለይ አንድ የመኪና ሹፌር የጸሎቱ መሪ ነው እኔ ሲጋብየን በፌስታል አርጌ አላባ እንደገባሁ ይከታተለኛል አንድ ቀን ወሰና ላይ ያገኛኝና ጋሽ ይምጡ በመኪና ላይ ሸይን ተጣለን አለና አስገባኝ አለከሱ ሊወጣ ተዘጋጅቷል ዛሬ ማታ እኮ የድሮ ጸሎት ፕሮግራማችን አለ ስለዚህ እኔ ሸይ እንድንጠጣ አይደለም እዛ አድሮ ነገ ጧት አመጣለሁ ታለው ብሎ ጣልፎኝ ወደ ሽንቁላ ይዞኝ ሄደ አሃ መልሶታል አው ነገ መልሳለሁ ዛሬ ጸሎት ፕሮግራም ላይ ይጸልዩልናል እኛም እስቲ እንዴት እንደሆነ እናያለን አለ ወሰደኝ እሺ ከዛ በኋላ እዛው አደረን እየጸለየን አደረን እንግዲህ እኔም ያለሁበትን ታሪክ ለጸሎት ቡድኑም ነገርኩ ከዛ በኋላ እንግዲህ ሁለተኛ ቀን ሲመልስልኝ ይሄ ሰውዮ ሹፌሩ በአላባ በዛ በሳንኩራ አካባቢ ለሳይክል ጉዞ የሚመች ስለሆነ የኔም ጸሎት ብቻ አይደለም እቺ 350 ብር ሳይክል ይግዙና በሳይክል ያገልግሉ ከኔ ጋርም ማገልገል ነው አለና 350 ብር የዛን ጊዜ ውድ ነው ሰጣኝ እሺ
እኔ ሳይክል ደሞ አላውቅም እሺ አንድም ቀን ከቆመበት ሳይክል መጋለብ አይችልም አልችልም ከቆመበት እንደውም አንድ ጊዜ ሳይክል አንድና ሁለት ጊዜ እንዲህ ሲገፋ ይዤ ወድቄያለሁ እሺ በዛው እንግዲህ ሲጋለቡት ሳይሆን ገና መሬት ለመሬት ሲገፉት ወድቀው ሲገፉ ሲገፋ ወድቀዋለሽ ከዛ በኋላ አሁን ይሄ ሰውዬ ሳይክል ግዛ ብሎ የሰጠኝን ገንዘብ አሁን እኔ በሌላ ጉዳይ ማስገባትም ፈራው አዎ አላ እንግዲህ ሳይክል ወደ 700 ብር ነው የሚገዛው እዛ ቦኖሻ ላይ ሳይክል የሚገዙ ክርስቲያን ወንድሞች የሚያመጡዋል አላ እስቲ ይሄ ብር ሳይክል ግዛ ተብዬ መጣ ነው ሳይክል አምጡልኝ አልኳቸው አዲስ ሳይክል ገዝተው አመጡ በ700 ብር 350 ብር ላይ ትንሽ ጨምሬ እዛ በኋላ ሳይክሉን በኔ ቁመት ገጣጥሞ ሰጡኝ አስለመዱኝ አልኩ እኔ ሲወድቅ ሰው አይቶ እንዳይስቅብኝ ሰው ወድማያይበት ውሰዱኝ ሮዳለ ቦታ አስለመዱኝ አልኩ ቦኖሻ ላይ እዛ አንድ ቃለ ህይወት ቤተክርስቲያን መቃብር ቦታ ሜዳ አለ እዛ ቃለ ህይወት መቃብር አጠገብ እናስለምዳለን አይ ከሞትኩም እዛ ይቀበራለሁ እዛማ ማስ አይ በቀላሉ በሞት የለ አልኩና እነሱ እዛ ወስዶ እያሱ ያኔ እዛ ነበሩ ጋሼ እኛ እናስለምዳለን ብሎ አስለመዱኝ ለተወሰነ ቀን በጣም ጩጬ ልጆች እነሱ ትልልቆቹ ብዙም አልወጡም ጩጬዎቹ አስለመዱኝ በቃ እንግዲህ ሳይክል ጉዞ ጀመርኩ እግዚአብሔር ደግሞ አላባን ስልጤን በሳይክል እንዲያስ ሲያረጋው በዛ አይነት መነሻ ነው